መጪውን ሀገራዊ ምርጫ በተመለከተ የኢትዮጵያ ብሔራዊ ምርጫ ቦርድ ከተለያዩ የፖለቲካ ፓርቲዎች ጋር ባደረገው ውይይት በኮቪድ-19 ወረርሽኝ ምክንያት የሚቀየሩ የምርጫ አፈጻጸም ተግባራትን እንዲሁም ወረርሽኙን ለመከላከል ስለሚደረጉ ጥንቃቄዎች መክሯል። በተጨማሪም የምርጫ ጸጥታና ደህንነትና የቦርዱ ዝግጅት እንዲሁም የምርጫ ዋና ዋና ተግባራት የሚከናወንበትን ጊዜ በተመለከተም ውይይት ተካሂዷል። ከዚህም ባሻገር የተለያዩ የፖለቲካ ፓርቲ አመራሮች ከምርጫው ጋር የተያያዙ ጥያቄዎችን አንስተው የቦርዱ ሰብሳቢ ወይዘሪት ብርቱካን ሚደቅሳ ምላሽ ሰጥተዋል። ይህ ምርጫ ወዳልተፈለገና ሀገሪቷ ወደ የበለጠ አደገኛ ሁኔታ ውስጥ እንዳይከት መጀመሪያ ብሔራዊ መግባባት የሚባለው ብዙ ጊዜ ጨቀጨቅን፣ አልተቋጨም። ይህ ብሔራዊ መግባባት የሚባለው መሰረታዊ በሆኑ በሀገሪቱ ፖለቲካ ጉዳዮች ላይ አንዳንዶቹ ተነስተዋል ሳይፈቱ ወደ ምርጫ መሄድ እኔ ምን ታስቦ ነው? ራሱ ብሔራዊ መግባባት ምንድን ነው? ምን ነጥቦችን ነው የሚያሟላው? በየትኛው ህግ ነው የሚፈጸመው? እንደሱ ብለን አስቀምጠን ኢቭን ለእነዚህ መልስስ ብናገኝ ከዚህ አንጻር የምርጫ ቦርድ ኃላፊነት ምንድን ነው የሚለውን ነገር ለማየት ህጎቻችን ብናንገላብጥ ብዙ ምላሽ አናገኝም። እና ከዚህ አንጻር እኛ ጋር የሚመጡት ነገሮች የሚነሱት ነገሮች እኛን እንደ ህግ አስፈጻሚ እንድትወስዱን እንፈልጋለን። ከዛ በላይ አይደለንም። በርካታ የሆነ የሀገር ዜጋ በትልቅ የደህንነት ስጋት ውስጥ የጸጥታ ስጋት ውስጥ ነው ያለው። ምርጫ ቅስቀሳ ወይም ምርጫ ዘመቻ ሲደረግ በምን ያህል የጸጥታና የነጻነት ሁኔታ ሊከሰት እንደሚችል ግልጽ ስላልሆነልን ነው። በፌዴራልም በክልልም ደረጃ ያሉ አካላት ተገቢውን ሁኔታ እንደ ኃላፊነታቸውን እንዲወጡ፣ ሰላምን ጸጥታን እንዲያስከብሩ፣ የሌሎች ደግሞ የፖለቲካ ፓርቲዎችም በነጻ እንቅስቃሴ እንዲኖራቸው ማድረግ ይኖርብናል። ማሳሰብ ይኖርብናል፣ ማስገንዘብ ይኖርብናል፣ አንዳንዴ ማዘዝ ይኖርብናል ማለት ነው። ቀጥታ ግንኙነት ስላለው ከምርጫ ሂደቱ ጋር እዚህ ያለን የፖለቲካ ፓርቲዎች ይሁን ሌሎችም በጠረጴዛ ዙሪያ ላይ ምርጫ ከማካሄድ በፊት እንዴት ነው ተግባብተን ይሄን ምርጫ ማካሄድ ያለብን የሚለው ነገር መቅደም አለበት። እኛ ለምርጫ ተዘጋጀን፣ ለምርጫ ይሄን እናደርጋለን፣ የሚያስፈልገውን ነገር ደግሞ ከመንግስትም ጋር ከእናንተም ጋር እንነጋገራለን አለን። ለምንድን ነው ለመነጋገር ምርጫን አቁሙ የምትሉን? እኛ የምርጫ እንቅስቃሴ እያደረግን ለምርጫ ዝግጅት እያደረግን ለምንድን ነው የማትነጋገሩት? እና እነዚህን አርጊመንቶች እያመጣን የምርጫን ዝግጁነት ወይም የምርጫን ሀሳብ ላይ ደመና ባንጥልባቸው። ወይዘሪት ብርቱካን ቦርዱ ተአማኒና ፍትሐዊ ምርጫ ለማድረግ ያለውን አቅምና ሀብት ጥቅም ላይ እያዋለ ስለመሆኑም ተናግረዋል። ምርጫ ቦርድ ቁጭ ብሎ ዛሬ ተነስቶ አዎ ይሄ ምርጫ የነጻና ፍትሐዊ የሚባለው ምርጫ ነው ብሎ ዛሬ አንነግራችሁም፣ ውሸት ነው። ምክንያቱም ብዙ ጊዜ ነግረውናል ከኛ በፊት የነበሩ ቦርዶች። ነጻና ፍትሐዊ ምርጫ ለማድረግ ዝግጁ ነን እናደርጋለን ብለው ሲያበቁ ደግሞ አድርገናል ብለውናል። አንድ ጊዜም ይሄ ነገር ተሳክቶ አያውቅም። እኛ እዚህ ምንድን ነው እያደረግን ያለ ነው? እንዲሆን ከኛ የሚጠበቀውን ነገር በምንችለው ሁሉ ያለንን ሪሶርስ ያለንን አቅም ተጠቅመን እያደረግን ነው እንደ ምርጫ ቦርድ። በሌላ በኩል መጪውን ምርጫ ውጤታማ ለማድረግ ባለድርሻዎች የሚጠበቅባቸውን እንዲያደርጉም ጥሪ ቀርቧል። ምርጫን ውጤታማ ለማድረግ ሰላማዊ ለማድረግ የመንግስት ጉዳይ ብቻ አይደለም መፎከር ያለበት። ስንቶቻችንን በዚህ ክላሽ ይዘን በዚህ ምርጫ ቦርድ ወረቀት ይዘን ለምርጫ እየሄድን ያለ ነው? ስንቶቻችን ነው ለእንደዛ አይነቶቹ ደንግያ እያቀበል ሁከት እያበረታታን የሁከት ተምሳሌት ይሆን ተመልሰን ስለ ሰላም ስለ ተረጋጋ የምርጫ ጉዳይ የምናወራ? በህዝብ ውስጥ ነው የምኖረው፣ በእንደዚህ አይነት ችግር ውስጥ ነው የምኖረው። እያንዳንዳችን እዚህ ውስጥ የጨመርነውን ድርሻችን ካላነሳን በሌላ ሰው ላይ ብቻ ጣት በመጠቆር በመንግስት ወይም በምርጫ ቦርድ ወይም በፓርቲ ላይ ብቻ እንትን በማድረግ የምንፈታ ችግር ያለ አይመስለኝም። እኔ ብሔራዊ ምርጫ ቦርድ ከምርጫ ጋር የተያያዙ የጸጥታ ችግሮችን ቀድሞ ለመለየትና መፍትሄ ለመስጠት የሚያግዝ ስርዓት እየዘረጋ መሆኑም በመድረኩ ተገልጿል።